ቀጣና የስጥልን አድማጮች ይህ የዋዜ ማለቸ ኮለለታዊ ዜና ነው ዕለተ ረቡ መጋቢት 292013 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ ሱዳንና ግብፅ የህዳሴ ግድብ ድርድር ታዛቢዎችን ሚና ለመቀየር ያደረጉትን ግፊት ኢትዮጵያ ውድቅ ማድረጓን ውሃ ሚኒስትር ስለ ሺ በቀለ ዛሬ ለሀገር ውስጥ ጋዜጠኞች በሰጡት መግለጫ ተናግረዋል ደቡብ አፍሪካ ከድርድሩ ታዛቢነት እንድትወጣ ተመድ አሜሪካና የአውሮፓ ህብረት ድርድሩን በመምራት እንዲሳተፉ እንዲሁም የድርድሩን አካሄድ እንዲቀየር ሁለቱ አገሮች ያቀረቡት ጥያቄም ኢትዮጵያ አልተቀበለችውም የኢትዮጵያ ፍላጎት ድርድሩን በአፍሪካ ህብረት ሊቀመንበርነት ብቻ እንዲቀጥል መሆኑን ስለሺ ተናግረዋል በህዳሴ ግድብ ውዝግብ ላይ ሁሉም አማራጮች ክፍት ናቸው ሲሉ የግብፁ ፕሬዝዳንት አብዱልፈታል ፈታል ዛሬ ኢትዮጵያን ማስጠንቀቃቸውን የሀገሪቱ ጋዜጦች ዘግበዋል የሱዳን ውሃ ሚኒስትር ያሲር አባስ በበኩላቸው ውዝግቡን ወደ ተመድ ጸጥታው ምክር ቤት መውሰድን ጨምሮ ሁሉም አማራጮች ጠረጴዛችን ላይ ናቸው ሲሉ ለጋዜጠኞች በሰጡት መግለጫ መናገራቸውን የሱዳን ዜና ምንጮች ዘግበዋል ሁለቱ ሀገሮች ለኪኒሻያሳው ድርድር መክሸፍ ኢትዮጵያን ተጠያቂ አድርገዋል በአፋርና ሱማሬ ክልሎች መካከል ከአርብ ቀን ጀምሮ በተቀሰቀሰ ግጭት መቶ ያህል ሰዎች እንደሞቱ ሬውተርስ የአፋር ክልል ፖሊስ ኮሚሽንን ጠቅሶ ዘግቧል ሁለቱ ክልሎች ለሰላማዊ ዜጎች ግድያና ግጭት አንዳቸው የሌላቸውን ልዩ ኃይል ተጠያቂ አድርገዋል ሶማሌ ክልል እስካሁን 25 ነዋሪዎቹ በአፋር ክልል ልዩ ኃይሎች እንደተገደሉብኝ አረጋግጫለሁ ያለ ሲሆን ለጥቃቶቹ በትክክል ማን ተጠያቂ እንደሆነ ግን እስካሁን በነፃ ምንጭ ማረጋገጥ አልተቻለም የፌዴራል አቃቢ ህግ በነስባት ነጋ መዝገብ ላይ የሚያሰማው የቅድመ ምርመራ ምስክርነት ዛሬ በፍርድ ቤት ትእዛዝ እንደታገደም ኢትዮጵያ ኢንሳይደር ድረገጽ ዘግቧል ከፍተኛው ፍርድ ቤት የምስክር ማሰማት ሂደቱን ለጊዜው ያገደው የተጠርጣሪዎቹ ጠበቃዎች በምስክር አሰማሙ ሂደት ላይ ለፍርድ ቤት ይግባኝ በማለታቸው ነው ከፍተኛው ፍርድ ቤት የይግባኝ ክርክሩን መያዝያ 6 አስተናግዶ ውሳኔ እስኪሰጥ ድረስ ስባት ነጋን ጨምሮ በመጀመሪያው ፍርድ ቤት ችሎት የተያዘው የ39 ተጠርጣሪዎች መዝገብ ተዘግቶ ይቆያል ሀብታቸውን ያላስመዘገቡ ወይም ትክክለኛ መረጃ ያልሰጡ አስር የመንግሥት ሹማምንቶችን ስም ዝርዝር ለጠቅላይ አቃቢ ህግ እንዳስተላለፈ የፌዴራል ጸረ ኮሚሽን ለአዲስ ማለዳ ጋዜጣ ተናግሯል የተሿሚዎቹ ስም ዝርዝር የተላለፈው አቃቢ ህግ በሀብታቸው ትክክለኛ ዝርዝርና በምንጩ ዙሪያ ጥቅል ምርመራ እንዲያደርግ ና በወንጀል የሚጠየቁትንም በህግ ተጠያቂ እንዲያደርግ ነው ስምዝርዝራቸው ከተላለፈባቸው መካከል ከፍተኛ የመንግስት ባለስልጣናት ጭምር ይገኙበታል ተብሏል ተመድ ሱዳንና ደቡብ ሱዳን በሚወዛገቡበት አብየ ግዛት የሰፈሩ የኢትዮጵያ ሰላም አስከባሪ ወታደሮችን እንዲያስወጣላት ሱዳን ለጸጥታው ምክር ቤት በይፋ መጠየቋን የሱዳን ውጭ ጉዳይ ሚኒስትርን ጠቅሶ የሀገሪቱ ዜና አውታሮች ዘግበዋል ሱዳን ጥያቄውን ያቀረበችው በምስራቃዊ ድንበሯ ከኢትዮጵያ ጦር ሰራዊት ጋር ፍጥጫ ውስጥ መሆኗንና በአብየ ግዛት የኢትዮጵያ ወታደሮች መቆየታቸው አለመተማመን እንደሚፈጥር በመጥቀስ ነው በአወዛጋቢዋ አብዬ ግዛት ከ3300 በላይ የኢትዮጵያ ሰላም አስከባሪ ወታደሮች የሚገኙ ሲሆን ሱዳን በሌላ ሀገር ሰላም አስከባሪ ሰራዊት እንዲተኩላት ነው የጠየቀችው ዛሬ 31 ኢትዮጵያውያን ፍልሰተኞች ከሳውዲ አረቢያ ወደ ሀገራቸው እንደተመለሱ ውጭ ጉዳይ ሚኒስቴር በፌስቡክ ገጽ አስታውቋል ሚኒስቴሩ ከተመድ ፍልሰተኞች ድርጅት ኦኤም ጋር በመተባበር በሳውዲ በአስቸጋሪ ሁኔታ ውስጥ ያሉ ፍልሰተኞችን በየቀኑ መመለስ ከጀመረ ሳምንታት ተቆጥረዋል የሱማሊያ መንግስትና ተቃዋሚ ፖለቲከኞች በሀገሪቱ ምርጫ ውዝግብ ላይ የጀመሩት ውይይት አሁን ማምሻውን ያለ ውጤት እንደተጠናቀቀ የሀገሪቱ ዜና ምንጮች ዘግበዋል ፌዴራል መንግስቱ ለውይይቱ አለመሳካት ፑንትላንድ ና ጁባላንድ ራስ ገዝ መሪዎችን ተጠያቂ አድርገዋል የፌዴራል መንግስቱ የፌዴራሉ ክልሎችና ተቃዋሚዎች በሞቃዲሾ ውይይት የጀመሩት ሳይካሄድ ቀነገደቡ ያለፈበት የፓርላማና ፕሬዚዳንታዊ ምርጫ የፈጠረውን ሀገራዊ ቀውስ ለመፍታት ነበር በደቡብ ሱዳን የሰፈሩ የተመድ ሰላም አስከባሪዎች ቁጥር በቀጣዩ የፈረንጆች አመት እንደሚቀንስ ኤኤፍፒ ዘግቧል በቀጣዩ አመት ከተልኮው ሰላም አስከባሪዎች ሰባት በመቶዎቹ እንደሚቀነሱ ለጋዜጠኞች የተናገሩት የተልኮ ኃላፊ ዴቪድ ሺረር ናቸው የተመድ ጸጥታው ምክር ቤት የሰላም አስከባሪ ወታደሮችን የሚቀንሰው የደቡብ ሱዳን መንግስትና ተቃዋሚዎች ሰላም ስምምነት ከፈረሙ ወዲህ በሀገሪቱ ግጭቶች በመቀነሳቸው አርማጮች የዋዜ ማለቸ ቆለለታ ዜናዎች እስካሁኖቹ ነበሩ ዋዜማን ማን ዜናዎች በማኅበራዊ ድረገጽ በፌስቡክ